ሰላም የእይታዬ የዩቲዩብ ቻናል ተከታታዮች ዛሬም እንደተለመደው በአሪፍ ቪዲዮ ተመልሻለሁ። የስልካችንን ፍጥነት እንዴት መጨመር እንደምንችልና ልክ እንደ አዲስ ስልክ ፈጣን ማድረግ እንደምንችል አሳያችኋለሁ። እስከመጨረሻው ድረስ በመከታተል ስልካችሁን እንደ አዲስ በማድረግ ከተጨማሪ ወጪ ትድናላችሁ። ይህንን ቻናል ሰብስክራይብ ያላደረጋችሁ ተመልካቾች ቻናሉን ሰብስክራይብ በማድረግ ይህንን የመሰሉ አዳዲስ መረጃዎችን ያገኙ። የስልካችንን ፍጥነት የሚጨምሩልን 5 ነገሮች። አንደኛውን ማመን ያቅታችኋል። ተከታተሉ። አምስተኛ፣ ከስልካችሁ የማትፈልጉትን ነገር ማጥፋት። ያላችሁ ስቶሬጅ ወይንም የስልካችሁ የማከማቻ ቦታ ነጻ በማድረግ በተለይም የማትጠቀሟቸውን አፕሊኬሽኖች፣ ቪዲዮዎችና ፎቶዎችን በማጥፋት ስልካችሁን ፈጣን የምታደርጉበት አንደኛው ዘዴ ነው። ምክንያቱም እናንተ የማትጠቀሟቸው አፕሊኬሽኖች ካለናንተ ትዛዝ ውስጥ ለውስጥ መስራታቸው አይቀርም። ይህም ስልካችሁን ራም ከማጨናነቅ በላይ ዳታ ስለሚጠቀሙ ብራችሁንም ይበላባችኋል። አራተኛ፣ ከስልካችሁ ሆም ስክሪን ላይ ያሉ ዊጅቶችን ማጥፋት። በምስሉ ላይ እንደምታዩት እነዚህ ዊጅቶች በመባል ይታወቃሉ። እነዚህ ዊጅቶች ስልካችንን በማጨናነቅ የታወቁ ናቸው። ስለዚህ እነሱን በማጥፋት ስልካችንን ጫና እንቀንስለታለን ማለት ነው። ሶስተኛ፣ የስልካችንን አኒሜሽን ስኬል ማጥፋት ወይንም መቀነስ። ከስልካችን ሲሰራ ሴቲንግ ላይ ተመርጠው የሚመጡት አኒሜሽን ስኬሎች አስፈላጊነታቸው እንብዛም ይሆኑ፣ ነገር ግን ስልካችንን በማጨናነቅ ወደር የማይገኝላቸው ናቸው። አኒሜሽኑን እንዴት እንደምናጠፋው ላሳያችሁ። በመጀመሪያ ሴቲንግ እንገባለን። ሴቲንግ ከገባን በኋላ ወደ ታች በመውረድ አባውት ፎን የሚለው ውስጥ እንገባለን። አባውት ፎን የሚለው ውስጥ ከገባን በኋላ ወደ ታች እንወርድና ቢውልድ ነምበር የሚለው ጋር 6 ጊዜ በፍጥነት እንጫናለን። በዚህን ጊዜ ዲቨሎፐር ኦፕሽን ኢኔብል ይሆንልናል። አንድ ጊዜ ወደ ኋላ በመመለስ ከሚመጡት አማራጮች ውስጥ ዲቨሎፐር ኦፕሽን የሚለውን እንነካለን። ዲቨሎፐር ኦፕሽን ከገባን በኋላ ወደ ታች እንወርድና አኒሜሽን ስኬል የሚሉ አማራጮችን እንፈልጋለን። አኒሜሽን ስኬል የሚሉትን ካገኘን በኋላ ሁሉንም አኒሜሽን ስኬሎች ማጥፋት ወይንም መቀነስ ይኖርብናል። ይሄው እንደምታዩት አኒሜሽን ስኬሎችን እያጠፋዋቸው ነው። በሚገርም ሁኔታ የስልካችን ፍጥነት ይጨምርልናል ማለት ነው። ሁለተኛ፣ ከስልካችን ያሉ ጃንክ ፋይሎችን ማጥፋት። ይህንን ለማድረግ ከስልካችን ጋር አብረው የሚመጡት አፕሊኬሽኖች ልክ እንደነ ፎን ማስተርን የመሰሉትን መጠቀም የምንችል ሲሆን እነርሱ በስልካችን ላይ ከሌሉ ግን ፕሌይ ስቶር ላይ በመግባት ክሊን የሚል አፕሊኬሽን በማውረድ ጃንክ ፋይሎችን ማጥራት እንችላለን ማለት ነው። ጃንክ ፋይሎችን እንዴት ማጥራት እንደምንችል አሳያችሁ። ይሄው በኔ ስልክ ላይ ፎን ማስተር የሚል አፕሊኬሽን አለ። ፎን ማስተር የሚለውን አፕሊኬሽንን ከፍተዋለን። አፕሊኬሽኑ ከከፈተልን በኋላ ጃንክ ፋይል የሚለውን እንጫናለን ማለት ነው። ጃንክ ፋይሎችን ስካን አድርጎ ያመጣልንና ክሊን የሚለውን አማራጭ በመንካት ጃንክ ፋይሎችን እንዲያጸዳልን እናደርጋለን ማለት ነው። እንደምታዩት ከስልኬ ላይ ጃንክ ፋይሎች ተወግደውልኛል። አንደኛውና ወሳኙ መረጃ፣ ስልካችንን በየጊዜው ሪስታርት ማድረግ ወይንም የተወሰነ ጊዜ ፓወር ኦፍ አድርጎ መቆየት ነው። ስልካችን ልክ እንደ ሰው ልጅ ሁሉ እረፍትን ይፈልጋል። ስለዚህም ስልካችንን መጠቀም በማንፈልግበት ጊዜ ፓወር ኦፍ አድርገን ዘግተን ቢያንስ በሳምንት አንድ ቀን ማሳረፍ ለስልካችን ፍጥነት ተመራጭ ዘዴ ነው። ተመልካቾቼ ያሳየኋችሁን 5 ነገሮችን በመጠቀም ስልካችሁን ልክ እንደ አዲስ ፈጣን እንደምታደርጉት አልጠራጠርም። ይህን ቻናል ሰብስክራይብ በማድረግ አዳዲስ መረጃዎችን ያገኙ። ይህንን ቪዲዮም ላይክ እና ሼር በማድረግ ለጓደኞቻችሁ ያጋሩ። ስለተከታተላችሁ አመሰግናለሁ።